ሲሸጥ አይሸጥም። ሌላው ደግሞ ያባታችን ውርስ ነበር አደራ ለወንድሜ ሰጠነው ሙሉ ለሙሉ ወደ 25 ሄክታር በራሱ ስም አዙሮ ሁሉንም ቤተሰብ አሳዝኗል። ይሄ ሁለቱ ነው ያለን ችግር። አንቺ በፊት ዝመተሻል? ከዚህ በፊት አ መጥቼ ተካፍያለሁ ግን ጌታ አልተናገረኝም። ከየት ነው መጣሽ? እኔ የመጣሁት አሁን ከገፈርሳ ነው የመጣሁት። ገፈርሳት ነው? ቡራዩ ነው? ገፈርሳ ማለት ቡራዩ ነው። ቡራዩ። እሺ። ሁለት ነገር ነው የሚሆነው። ምረቱ ይመለሳል። አሜን። ደሞ እንዲህ በይ። ባይ ያውልሽ እንዴ በይ። እሺ ምሰማው ልንገርሽ፣ የሐዊ ጡት አይቆረጥም አለኝ። አሜን። ብሶበታል ብሶበታል ትራሽ ብሶበታል ብሶበታል ቅባት ብሶበታል ብሶበታል እንዲሁ ብሶበታል ብሶበታል ከትላንቱ ዛሬ መንፈሱ ነክቶኛል ለወናው ይተው እንደገና ደግሞ እንደገና አነሳኝ ደግሞ እንደገና በጠላቶች ፊት ክብር ጨመረና አነሳኝ አለመለወኝ ሕይወት ሰጠኝ ሲ እንደገና ደግሞ እንደገና እንደገና ደግሞ እንደገና ያጨበጭብጄ እልልብል ምናሴ ስምን ብትባርክ አምልቻ ካነብሴን ሁሉን ቻይነት ለእኔ ተገልጦ ነው ምስጋና ምልኮይ እልታለ ሰው አለወይ መገኛዬ መገኛዬ ላንተ ብቻ ነው እልልታዬ ፈጣሪዬ ፈጣሪዬ ላንተ ብቻ ነው እልልታለ ሰው አለ እስኪ ጌታ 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 ምስጋናዬ ነካ ጌታ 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 አምልኮዬ ነካ ጌታ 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 አምልኮዬ ነካ ይኸው ይኸው ምስጋናዬ ጌታ ተነው ይኸው ይኸው እልልታዬ ጌታ ተነው ይኸው ይኸው ምስጋናዬ ጌታ ተነው ይኸው ይኸው እልልታዬ ጌታ ሃሌሉያ። የምናመልከው አምላክ እንዴት መልካም አምላክ ነው! እንዴት መልካም አምላክ ነው! ሃዊ ምንሽ ናት? የመጨረሻ ልጄ ናት። ንገርም ነው አሁን የሷ ልጅ ሲያስብ በዚህ ደግሞ ጡት መቆረጥ እግዚአብሔር ይችላል። አሜን። ያው እግዚአብሔር እኔ ወርድ ቦርድ ዘሞ ይሄ ነው ወርድ ቦርድ ዘሞ ይሄ ነው። አዎ ሆስፒታል ትግባቢ ተብሎ ያባቴ ድምጽ ሳይሰማን ቢብዬ ወርድ ትግባት ደረቅ ተብሎ በብዙ አሁን ትግ ያውልሽ አሁን ትግባንም ማለት ነው ውጤቱ ነው መስሚ ይሰማሽ አይደለ? አዎ እግዚአብሔር ያቀላ ያቀል ስለዚህ የሐዊ ጡት አይቆረጥም። አሜን። ቆይነም ልጅ የመጨረሻ ልጅ ነው ያልሽ? የመጨረሻ ልጄ ናት። ወሰንሽ? ወሰንሽ? አዎ በቃ እኔ በመከራ ስላሳደኳቸው ልጆችና በቃ ልጆችን ብቻዬን ስላሳደኩ አስተምር ያለው
ልጄም የተማረ ነው ሁለቱም ሶስቱም እሷም ግራጁዌት ዘንድሮ አርጋለች 21 አመቷ ነው ግን ጣላት ሁለቱንም ጡቶች አይዞሽ ንገርም ነው ነስት እግዚአብሔር ሴት እንዴት መታደል ነው ስለውነት እንደዚህ ዘንድሮ ካንሰሩ አበዛ አሁን ያ 21 አመት ጡት ሁለት ጡት ይቆረጣል 21 አመት ልጅ ስለውነት እንደዚህም ብሎ ምን ባለም አይደለም እንኳን ደስ አለሽ አይዞሽ አይዞሽ ክብር አሳይሻለሁ እንጂ ሀዘን አላሳይሽ እያንዳንዱ የልጆችሽን ደስታ ታያለሽ አሜን እኔ ዛሬ ቃል አውጣለሁ ሰላማቸው ይመለሳል አሜን ታሪካቸው ሙሉ ይቀየራል አሜን አንቺም ሰላም እነሱም ሰላም ሆኗል አሜን አባ በእጅሽ ውሃ አለሽ ውሃ ይሁን ዘይት ምን አለሽ በእጅሽ አምጪ ማነው ታሪክን ቀየረ አይዞሽ በጌታ በኢየሱስም ይሄን ዋፈውሻለሁ አሜን ይሄ ያንቺ ውሃ ነው አዎ ከፈለሽ በዚህ ውሃ ከፈለሽ ትጣቀማሽ ውሃ ወያለዚያ መታጠብ ምን በቀንጹ ውሃ ነው ያንቺ ውሃ ነው ቃል አውጥቼ ያለው ካንሰር የለም አሜን ተመርምራ ማለት ነው ጉጥም ታመጫለሽ አመጣለሁ አሁን ያው ላንቺ አብልኮ በቃሽ ከዚህ በላይ ምንም አታደርግም ሂጅና ሐኪም ቤት ውሰጃት ቱ በስታ የለም አሜን ጌታ እኮ ነው ባጠገቤ የሚቆም ጌታ ዛሬ እንዲህ ነው የሚሆነው ብዙ ወጪ አይኖርም ሆኖ ደሻል ሆኖ ደሻል ቆይ በደምብ ደስ አለሽ አባት ይኸው ልንገርህ እስቲ አሜን አንዴ ልመስክር ቆይ ይኸውልሽ ምስክርነትሽን አስተካክለሽ በእኔ አልቋል ላንቺ ዱቤ ነው የጉዳይ ላንቺ አልተደረገልሽም አንቺ አላየሽም ቶሎ ሂጂ ሐኪም ቤት ውሰጃት ያለ ጉዳይ እኔም በራሴው የማቆልኝ ከዳችሁ አሁን እሷ መታለኔ ሀዊ የምትባለው ልጅ ብላ እሷ ብታውራ ነው እሷ ሳትናገር ማለት ነው የሀዊ ጡት አይነካም ካለ አይነካም ነው በቃ ሐኪም ቤት ሂጅቻው ኢየሱስ ጌታ ነው እስቲ አሜን እንኳን ደስ አለሽ ዘንዛናም ልጅ እኮ ሂጂ ዩኒቨርሲቲ ደብረ ብርሃን ተመድባ እግዚአብሔር ሰው በዛ በብርዱ ምክንያት አልቻለችም ኢንጂነሪንግ ተመድባ ነበር ከዛ አይው ልጅ አንዴ መታለጁም ምንም በቃ አሁን ሰማት ሰው የለም ቶሎ ብለሽ እንደመሽብሽ ቶሎ ሂጂልኝ አሜን መጀመሪያ ክብር ለእግዚአብሔር ይሁን የመጣሁት ከደሴ ነው ሰብለ ባላለሁ እሺ በሐኪም ይሄ ኩላሊቴ እንደተበላሸ ነበር የተነገረኝ አሁን ነብይ እስራኤል ደሴ መጥቶ በነበረ ሰዓት በመኪና ውስጥ ያለፈ ጣራይ ምሳ ሰዓት ሲወጣ አሁን የተጸለየበት ነው ሐሰጠኝ ከዛ ወዲህ በቃ ደህና ነኝ ስመረመር አስተዋስከኝ ነብይ ደሴ መኪና ውስጥ ነህ ጣራህ ነብይ መስኪን አስጠርታ አሁን ውሃ ሰጠኸኝ የተጸለየበት ነውሃ ከዛ በቃ ሁን ደህናንሽ ተባልኩ ጎማም ነበር እንት እንትን የምልበት ያ ምን እንትናለ ይሄ ኩላሊትሽ በቃ ንጹህ ነው ተባልኩ ወረቀት ይሻል እነታ ጭብጨባሽ ከፍ ይበልስኪ ይችላል የት እዛ ደሴ ነው ደሴ ወኛ ነው ደሴ መጣህ በመኪና ምሳ ሰዓት ስትወጣ አላስተውስከኝ አዎ እዛ ግዜ አዎ እንደውም የሆነች ነገር ነበረች በዛ ሰዓት ውሃ ሰጠኸኝ አዎ ከዛ በቃ ተፈውሰሻል ከምን ነበር ኩላሊቴ በዚህ ባንድ በኩል ያለው ኩላሊቴ ገመድ እንትን ብሎበት ስለነበር እንደተበላሸ ደሴ ያለው ሐኪም ነግሮኝ ነበር በዚህ ደግሞ በግራ ጎንሻለው ጠጠር አለው ብሎ ነበር አሁን ይሄ ምንድነው ተሰርቼ ነበር እዚህ ኦፕሬሽን ማለት ነው አሁን በቃ ደህና ነኝ የለም እግዚአብሔር ይመስገን
ነበር በኢየሱስ ቀኑ መርፌ ነበር በመርፌ ነበር የምንቀሳቀሰው ማለት ነው አሁን በቃ አንተ እንትን ካልኮዲህ መርፌ የለም ባለፈው እንደገና እዛ እንትን ስል ይሄ አካባቢ ይሄ ከውስጥ ያለው አንጀት ሾዶ ውጭ ወጥቷልና ኦፕሬሽን መሆን አለብሽ ተባልኩኝ በውሃሽ ላይ ቃል ወጣ በሽታው የለም የለም በቃ ቻው እግዚአብሔር ጥልቅ ነገር አድርጎልኛል በጣም ጫተቅም ነበር አሪቀ እየጠጠ ነበር የሚያድረው እና አዋሳ አጂ እስራኤል አንነበረ ዮና አገልጋይ ነበር ሐዋርያ ብሎ ነው የቀባኝ እና በጣም እሰርቅ ነበር በጣም ውጭ ነበር የሚያድረው እግዚአብሔርን ግን ለማየት በጣም ይናፍቀኛል ኢየሱስን በጣም ወደዋለሁ ኬት እንዳስነሳኝ ሰዎች ላቆኝ ይችላሉ እግዚአብሔር ግን ተለቅ ነው ኢየሱስ ማየት ፈልጋለሁ ራሱን ማየት ፈልጋለሁ በጣም ራቤ ነው ና እግዚአብሔር ተለቅ ነገር አርጎልኛል ምንም ተራሰው ነበርኩኝ ና እስራኤልን በጣም ወደዋለሁ በጣም እስራኤልን ወደዋለሁ በጣም ወደዋለሁ ቆይ እኔ ምን በፊሱስ ነበር በጣም የምሱስ አልቆጥረም አልችልም ሁሉም አለ አሁን ሁሉም አቆምክ ሁሉንም ቀጣርግ ያቆሚያለሁ እና ቃል አውጣብኝ ይፈልጋል እንደስ ብሎኛል እሱ በጣም ሶስ ችግር አለብኝ አሁን ነፃ ወጣው ይላል ማለት ሶስ ያስተጋሪ ነው ስለሁነት እንደቀልድም አይደለም ስለማቃ ነውና ተጸለልኝ ከነበረን ሶስ ሁሉ ነፃ ወጥቻለሁ አሁን እኔ የሚወደው ሶስ ያዘኝ ከኢየሱስ ብቻ ነው ይሄ ነው ምትለው በጣም እሱ ብቻ አንዳንድ ወጣቶች ሳይፈልጉ በሱስ ውስጥ ታስረው ያሉ ሰዎች አሉና ለነሱ አንተ ምትለው ጉዳይ ካለ ኢየሱስ ይለውጣቸዋል እግዚአብሔር ተለቅ ነው በእውነት አሁን የምትፈልጉት ኢየሱስ ይቀይራል ከትቢያ ያነሳል እንዴት እንዳስነሳኝ እግዚአብሔር ራሱ ያቋዋል አሜን እኔ አሁን ዝም ብሎ ሰው ነበርኩኝ የምር ማውራት ማልችልም እና ካንሰር በሽተኛ ነበር ይጀመጥቻለሁ ተላንት ሱራፌል ጸልዩዋል እዛ ነው አሁን ያለው አላመጣውም እሱም ተፈውሷል በጣም እግዚአብሔር ትልቅ ነገር አርጎልኛል ጌታ መልካም ነው ከዛኔ ጀምሮ ያባንቴ ላይ ያስቀምጣለሁ ጸጋው በጥፍ ያገኘ ህይወት ይቀየር ታሪክ ይምሩ ይሁን የጌታ ክንድ ያገኘ እሺ ጅስጠይ በእጅ በረከታ ሰዎች ይፈወሱ የጌታ ክንድ ካንተ ጋር ይሁን ተከናውኑ በኢየሱስ ስም ድንቁ ኢየሱስ ድንቅ አርጎልኛል እና እኔ ደግሞ በጣም ጠላት ማለት በሞት ልጆቼን እኔን ቤቴን ይፈልግ ነበር እና ግን እግዚአብሔር ደግሞ አገራችን መጣ ለእንትን ምንድነው ኮንፈረንስ መጣና እኔ መጣሁት ኮንጂ ነው እግዚአብሔር ነብዩኛ ሀገር መጣ በጣም ተጨንቀ የቤት ውስጥ ለስድስት ወር ያህል ቀመጥ ነበር እና እዛ ኮንፈረንስ ሄድኩኝ ከዛ እግዚአብሔር በቃ እኔ በቃሉ አመኘኝ ማለት ነው ከዚህን ቀቴ ዛሬ እግዚአብሔር በእኔ ላይ ሞት ያወጀውን በቃ ይሄንን ጠላት ጸጥ ያደርግልኛል ብዬ ማለት ነው በቃ ቃሉን ብቻ ሰምቼ ተነስቼ ወደ ቤቴ ገባሁኝ ልክ ነብዩ ማለት ነው እኛ ጋር መጥቶ በሄደ ማምሻውን ራሱ ጠላት አካባቢው ምድሩ በጣም የሚናወጣ ሁሉ ማለት ነው ጸጥ አለልኝ ኢየሱስ ክርስቶስ ጌታ ነው ድንቁ ኢየሱስ ለኔ ድንቅ አርጎልኛል በቃ ወጀቡ ጸጥ አለ ንፋሱ ጸጥ አለልኝ በቃ እኔ ምልሽ በፊት ምን ነው የሚያምሽ በፊት ከዛም ይሄንን ምስክርነት ሰጣለሁ ብዬ እዚ መጣ አይደለም የሚያመኝ ሆዴ ውስጥ ይገላበጥብኝ ነበር ከዛ ይሄን ምስክርነት መስጠት አለብኝ ብዬ ያ ሞት በጣም የሚፈልገኝን ጠላት እዚህ ስመጣ ነብዩ ጸለየልኝና ከዛ ስገባ ማለት ነው በአምስተኛው ቀን ስድስት ወር ሙሉ ቤት ውስጥ ስቀመጥ ይሄ ሽባነት ነው የሚሰማኝ ይሄ ከዚህ በታች ሽባ ይሄ ደግሞ ማለት ግራግሬ በተለይ በጣም ሽባነት ይሰማኛል እና እንደምንም ብዬ ይሄን ምስክርነት ሰጥቼ እዚህ ጋር ጸለይክልኝ
ተነስቼ ቤት ሄድኩኝ። ከዛ ወዲያውኑ እዚ ማለት ዘይቱ ሲጨመርልኝ ከዚ ከጭንቅላቴ እርግፍ ሲል ይሰማኝ ነበር ማለት ነው። ድንቁ ኢየሱስ ድንቅ አድርጎልኛል። ኢየሱስ ክርስቶስ ጌታ ነው። አሜን። ከዛ በአምስተኛው ቀን 6 ሰዓት ላይ ለጸሎት ደግሞ ማለት ነው። ከዛ ተነስቼ እየጸለይኩኝ ሳለ ሆዴ ውስጥ እንዲ ተገላበጠና ወደዚህ አካባቢ ያ በፊት የሚገላበጥብኝ ነገር ማለት ነው ወደዚህ ሲመጣብኝ፣ ወይኔ ጌታ ሆይ አሁን ሰዓቱ እኮ በጣም እንትን ነው፣ ተቅማጥ ሊመጣብኝ ነው እንዴ? በኢየሱስ ስም ልሆን ነው አልኩኝ ራሴን በራሴ ማለት ነው። ከዛ ምንም ሳስቀምጠኝ ሆዴ ብቻ እየተንጓጓ እየተገለባበጠ ቀን በማግስቱ በስድስተኛው ቀን ላይ ማለት ነው ወደ 9 ሰዓት አካባቢ ከዛ በቃ ሽንት ቤት ሄድኩና በፖፖ ላይ ሳይ እንዳለ ማለት ነው በቃ ህመሜ ማለት ነው እንዳለ በነጭ የሆነ በቃ እንደዚህ ልባስ እንዳለው ነገር ይመስላልና ዝርግፍ ብሎ በተለየ ጠረን ማለት ነው በተለየ ወጣልኝ። ድንቁ ኢየሱስ ድንቅ አርጎልኛል። ኢየሱስ ክርስቶስ ጌታ ነው። አመስግኑልኝ። በቃ ጌታ ይባረክ። አሁን ሁሉ ሰላም ሆኗል። ለ18 ዓመት ደግሞ ኪንታሮት ነበረብኝና ነብይ እንተና ጋር ሄድ ነበር። የት ያለው? እዩ ጋር ሄድ ነበር ከዛ በፊት ማለት ነው። ለ18 ዓመት ኪንታሮት ነበረብኝ። ጌታ ያደረግልኝ ተአምራት ነው ማወራውና ማለት ነው። ይሄንን በቃ ሁሌ በመጸዳዳ ጊዜ እኔ በአበሻ ሞክር ያለው እስከ 1000 ብር ምናምን ተሞክሮ ማለት ነው ተከፍሎ፣ ግን አልዳንኩኝም በጌታ ግን ማለት ነው ያ ኪንታሮት ጠፋ። በቃ ይሄንን የሚያክል ወደ ውጭ ወጥቶ ማለት ነው ጌታ አንተ ትችላለህ፣ ከዚህ በኋላ የትም አልሄድም፣ አንተ ድንቅ የምታደርግ አምላክ ነህ አልኩኝ። ያምትም ኪንታሮት ከላይ ላይ ተፈወሰ። ቻው። እልልታ ጭብጨባሽ ከፍ ይበል እስኪ ለዚህ ጌታ። እግዚአብሔር መልካም ነው። ብሌን እባላለሁኝ። ነብዩ ጸልዩልኝ። በባለቤቴ በከባድ ሁኔታ ታስሮ ነበረ እና በቃ ይፈታል ተብሎ ማይገመትም፣ ግን 300 ሺህ ብር ዋስ አሉት። ቃል አወጣ አስነስቶኝ ስለ አስቴር ሰበከ። ጉዳዬ ግን ከአስቴር አይደለም፣ ባለቤትሽ ታስሯል፣ በድንቅና በተአምራት ግን ይፈታል አለኝ። እግዚአብሔር ይባረክ። በአምስት ሺህ ብር ዋስ ወጣ፣ ከ300 ሺህ ብር ዋስ። 300 ሺህ ብር ዋስ ነበር የተባለው። 300 ሺህ ብር አይደለም፣ እኔ በዛ ሰዓት አይደለም፣ አሁንም ቢሆን ማለት የምከፍለው አልነበረኝም 300 ሺህ ብር ዋስ። ግራ ገብቶኝ ባለ ሰዓት ላይ ግን መድረኩ ያስፈራል። ስማ፣ በእውነት ሞገስ ስላለው ነው፣ ሌላ አይደለም። በእውነት እኔ በጣም ነብዩ በጣም ነው የምወደው። በቃ በቃሉ ነው እየተንቀሳቀስኩ ያለሁት። እኔ ሞገስ አለኝ አሁን፣ ክብር አለኝ አሁን። አሜን። በእውነት ነው የምልህ። አሁን በቃ በኮንፊደንስ 190 ነው፣ በቃ የኔ ኮንፊደንስ ማለት ነው። እግዚአብሔርን ነው የምነግርህ። በቃ የተናገርከው ቃል በቃል ነው የሆነው። ከ300 ሺህ ብር ዋስ በ5000 ብር ወጣ። እሱ ሲያስገርመኝ ደግሞ ቼኮች በተለያዩ ቦታዎች ቼኮች ነበሩብኝ፣ ከ3 ሚሊዮን ብር ያላነሰ ማለት ነው። ትደውላለች ስታገኝ ትልሻለች አልከኝ፣ ይደውላል ስታገኝ ይሉሻል አልከኝ፣ ቼኩንም ቀይሩልኝ ቀይሬልኝ ይሉሻል አልከኝ። ቃል በቃል ለመጀመሪያው ያደረገችው ደወለች። አቤት። ገርጂ እንገናኝ። ሄድኩኝ። ልታሳስረኝ ነው እንዴ? ቃሌን እረስቸዋለሁ። ለካስ ቃል ነበረኝ። ቼኩን ቀይሪልኝ አለች። ሶስቱ ቼክ በአንድ ላይ አርጊው አለች። ሶስቱ ቼክ በአንድ ላይ አርጊና ደስ ባለሽ ቀን ጻፊልኝ አለች። በጣም እኮ ነው የሚገርመው። በእውነት እኔ አሁን በጣም ዘና ብዬ ተኝ እረፍት፣ በቃ እረፍት አርጊ ነበር ያልከኝ። ጌታን የተቀበልኩለትና ያን ቀን የነገርከኝ እኔ ጸልያለሁ፣ ገስት ሀውስ እንደውም አልገባም ስለአንቺ ጸልያለሁ አልከኝ። ገባሁ። በህይወቴ እንደዛ ተኝቼ አላቅም። ችግረኝ ነው ጥዬ ቤተኛው ለምን እንደሆነ ግን አላውቅም። እኔ በእውነት ከዛን ምን አለ ነብዩ ምን አለ ነበር የሚለው ባለቤቴ እዛ እስር ቤት ውስጥ ሆኖ ማለት ነው። አይ አንተም ትፈታለህ፣ እዳዎቹም ቼኮቹም ጸጥ ይላሉ አለ። አንዱም ሰው ደግሞ ይደውልና ስታገኙ በቃ አስቀድሙኝ ፕሊስ በቃ ማለት ጀመረ። እያንዳንዱ ነገር ማለት ነው ቼኮቹም ባሉበት ናቸው። ሰዎቹም እያስጨነቁኝ አይደለም፣ እኔም በስራ ላይ ነኝ። እግዚአብሔር እንዲያፈጥንልኝ ብቻ ነው የምፈልገው። ነብዩ በቃ እንዲያፈጥንልኝ፣ አሁን ስራዬ እንዲፈጥን
ለምፈልገው ምን ቼኮቹ ቼኮቹ ባሉ ሰዎች ሁሉ ማለት እንዳልከው ነው በቃ አንደኛው ስታገኝ ምሳት ያንደኛው ሰውዬ ደግሞ በቃ አፍጥኑልኝና ስታገኙ ፕሊስ አሳስራቸዋለሁ ሲል የነበረ ሰው ነው እንግዲህ እና አሁን ግን ደግሞ በቃ ስታገኙ አስቀድሙኝ ፕሊስ ማለት ጀምሯል ቃል ስለወጣበት ጌታ ይባረክ አሜን አሁን ዛሬ እሷ ስትናገር በሰላም ነው የምትናገረው በሰዓቱ ታለቅሳለች ልጅም ይዛለች ቅርን አስታውሳለሁ በጣም ስትጨነቅ ነበረ ባሏ ታስሮ 300 ሺህ አስይዥና ከዛ በዋስ ይወጣ እሷ ብር የላትም ጉዳይ ቼክ ነው ምስክርነት አይፈልግም ምን አይፈልግም ከባድ ጉዳይ ነው ጌታ ግን በድንቅና በታምራት ይወጣል አለ አሜን 300 ያውላችሁ ፍርድ ቤት ዳኛ ቀንስ ጨምር አይባልም 300 ሺህ ተብሎ ዋስ ቀንስ አይባልም ተቀንሶ በአምስት ሺህ ይውጣ አሜን ያሳሰሩ ሰዎች ደግሞ ብሩን ስታገኝ ያምጪ እሺ አሁን ምን በቃል አውጣለሽ እኔ በቃ እግዚአብሔር በቃ ሰው እንደሆነ መፈልጋው አሁን በቃኝ ይብቃ እንትኛ ሰውዬ ሰው መሆን ፈልጋለሁ ነው አሁን ሰው ምን ትፈልጋለሽ ሰው መሆን ሁኚ አሜን ቻው አሜን